በስማብ ወልድ ወመንፈስ ቅዱስ አዶ አምላክ አሜን። ተወደዳችሁ ተባረካችሁ እግዚአብሔር ልጆች በክርስቶስ በዘላለም ፍቅር ተወደዳችሁ እግዚአብሔር አብ ልጆቼ ብሎ ይጠራችሁ መንፈስ ቅዱስ ለዘላለም ክብር የሚያዘጋጃችሁ ለመንፈሳዊነት ለመንፈሳዊ ፍሬ ህይወታችሁን የሚሰራላችሁ ብሩካን እግዚአብሔር ልጆች ሁላችሁ ባለም ዙሪያ በአገራችን የምትኖሩ ሰላም ለእናንተ ይሁን እንደምን ቆያችሁ ሁሉን የሚችል አምላክ የዋው ቅዱሱ ደጎሮሮ ጌታ ስሙ ለዘላለም የተመሰገነ ይሁን። የዚህ ትምህርት ቤተሰብ መሆን የምትወዱ አዲስ ሰሜዎች ትምህርቱ ቅርብ እንዲሆንላችሁ ሰብስክራይብ የሚለውን ላይ ደውል ምልክቱ ላይ ኦል የሚለውን ምልክት አድርጉ። የምትታነጹባቸው ትምህርቶች ሌሎች ሰዎች እንደ ድንገት ይሰማቸው ብዙ ይጠቀሙባቸዋልና ማካፈል ግዴታችሁ እንደሆነም አትርሱ። እግዚአብሔር ቤታችሁን እናንተን ይባርክ። እንግዲህ ዛሬ በእምነት የምትሸሽጉት ነገር እንዲኖር የሚያሳስብ ትምህርት ነው እግዚአብሔር የሚሰጠን። ለዚህ ትልቅ ምሳሌ አብነት የምናደርገው የሙሴን ቤተሰቦች ነው። መጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 11 ላይ ቁጥር 23 ላይ ሙሴ ከተወለደ በኋላ ወላጆቹ ያማረ ህፃን መሆኑን አይተው በእምነት 3 ወር ሸሸጉት የንጉስንም አዋጅ አልፈሩም ተብሎ ተጽፏል። እንደሰማችሁት ሙሴ የተወለደበት ጊዜ ለግብጽ ወንድ ህፃናት በጣም አደገኛ ጊዜ ነበር። የግብጻውያን ወታደሮችና የንጉስ ባለሟሎች እስራኤላውያን እየበዙ መምጣታቸው ስለሳሰባቸው ምናልባት ጦርነትን ቢነሳ ለጦርነት እንዳይሰለፉብን ወንዶቻቸውን ለይተን ንግደን የሚል ህግ አሰርተው ስለነበረ ወንድ ልጅ ገና ሲወለድ ታፍኖ እንዲገደል ለአዋላጆች መመሪያ ተሰጥቶ በነበረ ጊዜ በሞት ጥላ መካከል አልፎ የተወለደ ህፃን ነበር ሙሴ። እግዚአብሔር በሙሴና በእስራኤል ላይ ትልቅ ዓላማ ስለነበረው ሙሴን በሞት ጥላ መካከል ክፉ ሳይነካው እንዲያልፍ አደረገው። ስለዚህ እግዚአብሔር ያን የሙሴን ቤተሰብ የሙሴን እናት እህቶቹን ጀግኖች ያደረገው በመንፈሱ ነው። እነዚህ ቤተሰቦች በእምነት ህፃኑን ልጅ ሸሽገውታል። 3 ወር ሙሉ ያን ፀሐይ የመሰለ ልጅ ቤት ውስጥ ወንድ ልጅ ማቆየት ያስገድላል። ግን እግዚአብሔርን አምነው ሸሸጉት። እግዚአብሔርን አምነው የእስራኤል አምላክ የአባቶቻችን አምላክ ከኛ ጋር ነው፣ 3 ወር እንውደደው ብለው ሸሸጉት። ሙሴ ነገ ምን እንደሚሆን የሚያውቁት ነገር የለም። ግን አንድ ነገር ብቻ ያውቃሉ፣ እግዚአብሔር ከልሎ የሚያኖር አምላክ እንደሆነ፣ ፍቅር ደግሞ ሁልጊዜ ትልቅ ነገር እንደሆነ ሁለቱን ነገር ተገንዝበዋል የሙሴ ቤተሰቦች። ሙሴ ካደገ በኋላ እናቱን የሚያጣጥሉ ሐሳቦችን ወደ ጆሮ ሳያመጡ አይቀሩም ሰዎች። እናት አትወድህም፣ እንዴት እናት የወለደችውን ትጥላለች? እንዴት ብለው እናቱን የሚወቅስ ምክር መክረውት ይሆናል። እናቱ ግን ወልዳ አልጣለችው፣ ወልዳ ሸሸገችው እንጂ ወልዳ በእግዚአብሔር ጥላ ውስጥ አስቀመጠችው። 3 ወር ሙሉ ሙሴ አልሞተ አልታየም። 3 ወር ከሞላ በኋላ ግን የሙሴ እናት በተለቀለቀ በቅርጫት አዘጋጅታ ውሃ እንዳይገባበት ለቅልቅ አሳምራ ጨርቅ ጎዝጉዛ አንጥፋ እዛ ላይ ፀሐይ የመሰለ ልጇን አኑራ አባይ ወንዝ ላይ ያለቀችው የሰጠችው ለእግዚአብሔር ነበር። በእግዚአብሔር ፊት አምና ሸሸገችው። 3 ወር ሸሸገችው እንዳልሞት አየች።
ውሃ ላይ በተጠለውም እንደማይሞት በእምነት ተረዳች። እግዚአብሔር አደራ እንደማይበላ በደንብ ገባት። ለእግዚአብሔር የተሰጠ የትም እንደማይወድቅ በእምነት ተመለከተች። ወንድ በሚቀደልበት ግብጽ ለወንድ ልጇ ያማረ የተሰናዳ ቅርጫት አዘጋጅታ ውሃ ላይ ለቃው ተከተለው ነበር እህቱ። ይሄ ወንድ ልጅ ከተገኘ ይገደላል ብላ ማሰብ ነበረባት። እሷ ግን በዙሪያዋ ካለው ጨለማ ይልቅ በእምነቷ ውስጥ ያለው ብርሃን ነበር የሚታያት። ይሄ እንግዲህ የሚያምኑ ሰዎች፣ የምታምን እናት፣ የሚያምን አባት፣ የሚያምኑ ክርስቲያኖች አይን እንደዚህ መመልከት እንደሚገባ ትልቋ ዮካብድ ታስተምረናለች፣ የሙሴ እናት ታስተምረናለች። በእግዚአብሔር ፊት ምንሸሽገው ነገር ሲኖረን ያን ምንሸሽገውን ነገር ክፉ አይነካው። ብዙ ጉዳዮቻችንን በሰው ፊት ያስቀመጥናቸው ጉዳዮች ይበጣሉ። ሰው እንዲጠብቅልን፣ ሰው እንዲረዳን፣ ሰው በምክሩ እንዲያስተካክልልን፣ በሽምግልናው እንዲያረጋጋልን ለሰው የሰጠነው ብዙ ጉዳይ ይበልጣል። በዛው ልክ ደግሞ ከሰው በጣም ብዙ ችግሮችን ተቀበለናል። ዝም የሚለው እግዚአብሔር ስለማይታመን፣ ጠባቂው እግዚአብሔር፣ ቅጥር የሆነው እግዚአብሔር ስለሚረሳ፣ ክፉ ሳያገኘን በእሱ እጅ የሰጠነውን ነገር ጠብቆ የሚመልስ አምላክ እያለን ግን እኛ ለሰው ሰጥተን ብዙ ተጎድተናል። ታውቃላችሁ፣ የሰው እጅ የነካው ምግብ እጅ እንደሚል በህይወታችን ጉዳያችን ውስጥ ሰው ገብቶ ህይወታችን ውስጥ ያለው ወሳኝ የሆነ ጉዳይ እጅ እንዳለና እንደተበላሸ የምናቅ በጣም ብዙ ነን። ትዳራችን፣ ቤተሰባዊ ቅርርባችን፣ ስራችን፣ የንግድ ምክራችን፣ መንፈሳዊ አገልግሎታችን ሰው ገብቶበት ያበላሸብን በጣም ብዙ ነን። ሰው ለሰው ረዳት እንደሆነ እግዚአብሔርም ቃል ጽፏል። ግን ሰው የእግዚአብሔርን ቦታ ተክቶ ግን አያውቅም እና በትልቁ ጉዳያችን ላይ ታማኝነትን ለእግዚአብሔር መስጠት እንደሚገባን። ምናልባት ጉዳዩ አደገኛ ሊሆን ይችላል እኮ። አሁን እንዳያችሁት ወንድ ልጅ ማሳደግ፣ ሶስት ወር ማሳደግ ቤት ውስጥ ያሰይፋል በፈርዖን ሰይፍ። ግን ይሄ ለነ ሙሴ ቤተሰቦች ምንም አይደለም። እግዚአብሔር የት ሄዶ ብለው ነው የሚያምኑት። ሸሸጉት ነው የሚለው። የሸሸጉት እኮ ጉድጓድ ውስጥ አይደለም፣ አልጋ ላይ ያስተኙ ነው ያን ልጅ ያሳደጉት። ገፋ ቢያደርጉት የሚሰበር በር ነው ያላቸው። የባሪያ በር ምን ቁም ነገር አለው? የባሪያ ቤት ወታደር ቢገፋው ሊሰበር ይችላል። የሸሸጉት ቤት ውስጥ አይደለም፣ እግዚአብሔር ክንድ ውስጥ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ባመለከችው አምላክ ጥላ ውስጥ ነው ልጇን ያስቀመጠችው። ስለዚህ ዛሬ ያለች እናት ልጇን በእግዚአብሔር ጥላ ውስጥ ማስቀመጥ ትችላለች። አደራ በማይበላው ሁሉም በሚችለው በኢየሱስ ክርስቶስ ጥላ ውስጥ ማስቀመጥ ትችላለች። ብዙ እናቶች ቤታቸውን በእምነት ሸሽገዋል፣ ከጥፋት አትርፈዋል፣ ከመቅሰፍትም ከልክለዋል። ጠዋትና ማታ ስለ ቤታቸው ስለ ልጆቻቸው ሲጸልዩ የሚያረፍዱ የሚያመሹ ስሙን እየጠሩ ጸበል እያረጉ ቤታቸው ውስጥ የእግዚአብሔር ያው እግዚአብሔርን ስም የኢየሱስ ክርስቶስን ስም እየጠሩ ቤታቸውን በእሳት የሚቀጥሩ ልጆቻቸውን በዛ ውስጥ ሸሽጎ ያሳደጉ ብዙ እናቶች አሉ። ምናልባትም የአብዛኞቻችን እናቶች እንደዚህ ናቸው። የአብዛኞቻችን አባቶች ዳዊት እየደገሙ ስመ እግዚአብሔርን እየጠሩ ሌሊትና ቀን የልጆችን እግር ጠበቅ እያሉ እግሮቻችን ተጠብቆ በሰላም እዚህ ደርሰናል። ቤተሰቦቻችን ልክ እንደ ሙሴ እናት በእምነት ሸሽገው አትርፈውን እዚህ የደረሰን ሰዎች አለን። ስንቶቻችን እንረዳው አይታወቅም። ሙሴ ይሄ ገብቶታል። ቅድም እንዳልኳችሁ እናቱን የሚወቅሱ
ብዙ ምክሮች ወደ ጆሮ መጥተው ይዛል ከግብጽ አንተን የመሰለህ እንዴት ተጠላለች ብሎ ሙሴ ግን እናቱ እንዳልጣለችው ያውቃል። እናቱ ሸሸገችው እንጂ አልጣለችው። ስለዚህ ሙሴ ራሱ እናቱን የመሰለህ ነበር። ምንድን ነው የሚለው እግዚአብሔር ቃል? ሙሴም ካደገ በኋላ ያለ ቁጥር 24 ላይ ዛው ምዕራፍ ዕብራውያን 11 ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነትም ቢያለ ሙሴ ቤተ መንግስት ውስጥ አድጎ ልውል ሙሴ መባልን ለምንድን ነው ቢያለው? በእምነት ሙሴ ያደገው በእምነት ነው። እናቱ ያጠባች አሳድገዋለች ተቀጥራ እስራኤላዊ ነህ ብለዋለች። ክርስቲያን ነህ አንተ ብለዋለች። አንተ እግዚአብሔር ሰው ነህ ብለዋለች። የክርስቶስ መንግስት ህዝብ ወገን ነህ ብለዋለች። ከዘራችን ክርስቶስ ይወለዳልና አንተ ክርስቶስ ነህ ብላ ነግረዋለች። ስለዚህ ስለ ክርስቶስ የፍርዖን ፍትፍትም ቢያለ አያችሁ፣ ሙሴ እናቱ ሸሽጋ ስታሳደገው ገብቶታል። ለምን እንዳደረገችው ሸሽጋም እንዳሳደገችው የእምነቷ ውጤትም እንደሆነ ተመልከቱ። እና ትልልቅ ጉዳዮቻችንን በእግዚአብሔር ፊት መሸሸግ መለማመድ አለብን። ለምሳሌ ትልቅ ጉዳይ ትዳር። ትዳርን ጠዋትና ማታ በእግዚአብሔር ፊት መሸሸግ ያስፈልጋል። የትዳርን ገበና በአደባባይ ከማስጣት ይልቅ በደመናት ላይ ለሚራመደው ለረድኤታችሁ በደመና ላይ ለሚራመደው ለሠራዊት አምላክ ለሠራዊት ጌታ ለእግዚአብሔር መስጠት ይሻላል። ሁልጊዜ መክሰስ አይደለም፣ ትዳርን በእግዚአብሔር ፊት ማስጠበቅ በጥላ ውስጥ ማኖር፣ ትዳራችሁን በሳጥን ውስጥ እግዚአብሔር ፊት ማስቀመጥ ነው። ጠዋትና ማታ ለሚስት መጸለይ፣ ለባል መጸለይ፣ ለብርታቱ መጸለይ፣ ለብርታቷ መጸለይ፣ ለጽናቱ መጸለይ ያስፈልጋል። ሁለተኛ ልጆች በእግዚአብሔር ፊት ምንሸሽጋቸው ትልቁ ትምህርት ከሙሴ እናት ከዮካብድ የምንማረው ይሄን ነው። ትልቁ ትምህርት በእግዚአብሔር ፊት ሸሽጎ ማሳደግ። ብዙ ሰዎች ልጆቻቸውን ይረሳሉ። ለዓለም ሰጥተው፣ ለሚዲያው፣ ለሶሻል ሚዲያው ሰጥተው ነው የሚያሳድጓቸው፣ ለምቾታቸው ሰጥተው። እግዚአብሔር የሚባለው ስም እንግዳ እስኪመስላቸው ድረስ ጆሯቸው የእግዚአብሔርን ስም ሳይሰማ ያደጉ ብዙ ልጆች አሉ። እግዚአብሔር ፊት ልጅን ማስቀመጥ ያስፈልጋል። ልጅን እግዚአብሔር ይጠብቃል። ሕፃናቶች ወደ እኔ እንዲመጡ ተዋቸው፣ አትከልክሏቸው ያለ ጌታ ልጆችን ሊያሳድግ ነው የጠራው። እረኛ ነው። ግልገሎችን የማሳደግ ችሎታ አለው እረኛችን። ለበጎቹ ነፍሱን የሰጠው እረኛ ሕፃናቶችን ልጆች አሳድጎ ለቁም ነገር ለክብር ማብቃት ባርኮ መርቆ ለማዕረግ ማብቃት ይችላል። ስለዚህ ለእግዚአብሔር አንዳንድ ለክርስትና እናቶቻችንና አባቶቻቸው ያለን እምነት ያክል ለክርስቶስ የለንም። የክርስትና እናትና አባት ሹራብ ይገዛለታል፣ ስኮላር ይፈልግለታል፣ የሆነ ነገር ያደርግለታል ብለን ለሰው ደህና ነው ብለን ለምናስበው ሰው እንሰጣለን። እምነቱን አይተን ሳይሆን አቅሙን አይተን። ትክክለኛ እምነት ያላቸው ቤተሰቦች ግን ልጆቻቸውን ምናልባት ክርስትና እንኳን ሲሰጡ ለሚያስተምሩት ነው የሚሰጡት። እምነትን ለሚያስተምሩ የቀና ልብ መንፈስ ላላቸው ነው። ሀብት አይደለም የክርስትና ቤተሰብ የዝምድና መሰረቱ፣ ሃይማኖት ነው። አንድ የክርስትና አባት ወይም አንዲት የክርስትና እናት የሕፃኑን ልጅ አውራ ጣት ይዛ ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ዓለም ሳይፈጠር ሰማይና ምድር ሳይፈጠር በነበረ የአብ አንድ በሚሆን በጌታ በኢየሱስ ክርስቶስ እናምናለን የሚለውን ጸሎት ሃይማኖት ትደግማለች፣ ትጸልያለች። እምነቴ ይሄ ነው ማለት ነው። ጸሎት ሃይማኖት ማለት እምነታችን፣ የእምነታችን ዋና ዋና ነው፣ ምስክርነት ነው። ይሄን ማምነውን አስተምርሃለሁ ብላ ነው እጁን ይዛ የምታሳድገው። ለሹራብ አይደለም የክርስትና ልጅ የክርስትና አባት ዝምድና የሚመጣው ግን እኛ ሰዎች ብዙ ጊዜ አንዳንድ ቤተሰብ ክርስትና እናትን አበልጅን ያምናል የበለጠ እግዚአብሔር ይልቅ። ግን የሙሴ እናት ልጅን በእግዚአብሔር ፊት ሸሽጎ ማሳደግ ለክብር እንደሚያበቃ አስተምራናለች።
እንግዲህ ሌላው ሶስተኛው ነገር ጉዳዮቻችን። በጣም ብዙ ጥብቅ ጉዳዮች አሉ፣ ምስጢራዊ ጉዳዮች አሉ። ለሰው ማንናገረው የከበደን ልባችን ገበና ምን ነው? በተሰባዩ ችግሮች ውስብስብ ያሉ ችግሮች በእግዚአብሔር ፊት ሳጥኑን ማስቀመጥ አለብን። ውሃው ላይ መተው አለብን። ለአንተ ፈታው ብሎ ማለት ነው። በእምነት እግዚአብሔር ይፈታል ብሎ አምኖ ምን ይሰራል የኔን ችግር ከመፍታት ውጭ አምላኬ ብሎ በእግዚአብሔር ፊት ነገርን መሸሸግ። ዝም ብለን ስንዘራው ካገኘነው ጋራ ለጠላት ጥቃት ነው የምንጋለጠው። እቺ ሴት ለካ ችግር አለባት፣ አባበሰባታል ሌላ ሰይጣን ከዛ። ይሄ ሰው ለካ እንዲህ ያለበት ይሄ ያለበት እያለ ከምንናገረው የተነሳ ጠላት ጥቃት ይከፍትብናል። ለእግዚአብሔር ብንሸሽገው ግን ማን ያየናል? ሙሴ እኮ ሶስት ወር ማንም አላየው። ባህር ውስጥ ውሃ ውስጥ ሲጣል በሳጥን ተከድኗል። ማንም አላየው። እግዚአብሔር ስላየው ነው የፈርዖን ልጅ እንድታየው ያደረገው። ስለዚህ ነገርን ለእግዚአብሔር መሸሸግ መስጠት መልሶ በክብር አሳድጎ አስተካክሎ አስታጥቆ አክብሮ ችግራችንን ፈቶ ለአቅመ ሕይወት ለአቅመ መፍትሄ ያመጣናል፣ ያደርሰናል እግዚአብሔር። እና እንደዚህ አይነት ነገሮችን መለማመድ አለብን። ክርስቲያን ቤተሰቦቼ መለማመድ አለብን ነገሮችን ሁልጊዜ በእግዚአብሔር ፊት የማስቀመጥ ልምምድ። እግዚአብሔር ቅድሚያ ለሚሰጡት ደግሞ ሁልጊዜም ቢሆን የታመነ ነው። ድምፁን አይከለክላቸውም፣ ጸሎታቸውን ይመልሳል ለሚያስቀድሙት። እና በእምነት ነገርን እግዚአብሔር መስጠት፣ ቤተሰብን መስጠት፣ ጉዳይን መስጠት፣ ልጆችን መስጠት፣ ትዳርን መስጠት፣ ስራን መስጠት፣ ንግድን መስጠት፣ መንገድን በእምነት ለእግዚአብሔር መስጠት። በቃ እግዚአብሔር ያውቃል ብሎ አምኖ መውጣት፣ እግዚአብሔር ያውቃል ብሎ አምኖ መኖር፣ አምኖ ማግባት፣ አምኖ መውለድ። እግዚአብሔር ያውቃል፣ ለእኔ ያቅልኛል፣ አለልኝ መብራቴ እያሉ እግዚአብሔር ላይ በእምነት እየተጓደዱ በፊቱ መሸሸግ በጣም ብዙ ዋስትና እንዳለው ከነ ሙሴ ቤተሰብ እግዚአብሔር አስተምሮናል። የሰማነውን በልባችን ያኖርልን፣ ጻፍልን። ቤተሰቦቼ ክፉ አይንካችሁ፣ በእውነት ትልቅ ትምህርት አስተምራናለች የሙሴ እናት ዮካብድ። ሙሴም ትልቅ ትምህርት አስተምሮና በረከታቸው ይደርብን። እግዚአብሔር ቸርነትና የክርስቶስ ጸጋ ለሁላችሁ ይሁን። እናታችን የማመላክ በረከት ይደርብን። ቀሲስ አሸናፊ ነኝ። ደህና ደሩ።